አሜሪካኖችም እንግዲህ የገነቧቸው ተቋማት በታሪክ ጠንካራ ተቋማት ናቸው ፊዚካሊ ተቋማቱ ናቸው እነዛ ተቋማት ውስጥ ደግሞ ተቋማት በመቆየቱና የዛናገ ትራዲሽን በማወቅ ኖርሞን ፕሮሲጀሩን ሁሉ የሚያቆ ሰዎች አሉና ሰውዬው እነዛ ሰዎች ላይ ይዘመተው ስለዚህ ባይ ዲፎልት ተቋማቱንም ደግሞ ኔጌቲቭሊ አፌክት ማድረግ ነገር ነበር ስልጣናቸውን ኦቨርራይድ ማድረግ ትላልቅ አሳይመንቶችን ከዚያ በፊት ፕሬዚዳንቶችን ፕሪዲክት ያደርጉ እንደዚህ ፕሬዚዳንት አይጠብቁም እና ኤጅ ዲዮኑ ሰዎች አሉ በአሜሪካ ኢንስቲትዩሽን በጣም የቆዩ ያረጁ ሰዎች አሉ እና ይሄ ካረጁት መካከል በጣም ሻርፕ የሆነ ነው በጣም ታክቲካሊ ቶሎ ቀያየራል ይዋሻል ትልቅ አሳይመንቶች ይሰጣቸዋል ሰዎችን ናው ኢን ዘን ፋየር ያረጋል ያባራል ይቀጥራል እና ስቴብል ያልሆነ ዋይት ሃውስ እና ኦቫል ሃውስ ደግሞ ሞር ስቴብል ያልሆነበት በጣም አራት ማመት በቃ ዝም ብሎ ሲበጠበጥ የኖረ ነውና እኔ እንደውም አንዳንድ ጊዜ ቅርታ አርግልኝና በሪሞት ሁሉ የሚሰራ ነው የሚመስል ባይዘይ ሰው በርግጥ በጣም ጠንካራ አድቫይዘሮች ነበሩት ትራምፕ እኮ በቃ የሆነ በሪሞት የሚነዳ አይነት ሰው ነበርና አሁን አንዳንድ ይሳስብ ኮንግረስ ውስጥ የነበሩ ሰዎችንም አንዳንድ አሜሪካኖች ታቃለ ደሞ ፕሪንሲፕል አሁን እዛ ሴኔት ውስጥ ኮንግረስ ውስጥ ያሉ ሰዎች እንደምታያቸው ያረጁ ናቸው ስለዚህ ይሄ ክርስቲያን ሞራሊቲ ምንለው ነገር የቀረጻቸው ሰዎች ነው የተቃኙ ሰዎች ናቸው በዛና ኢዚሊ እንደዚህ ማኒፑሌት የሚደረጉ አይደሉም ትራምፕ እነሱን ሁሉ ማኒፑሌት ማድረግ ይችላል እኮ ገብቶ ቤት ቢቃጠሉም እዛ ግን ኮቮት አርጎ ነው የሚወጡትና የሆነ ሰው ኳላው በቃ በሪሞት ብለው ሚሎ አይነት ነገር ይመስላል ሌላኛው መጨረሻ ላይ ኢንስቲትዩሽኑና ይሄ ሞራሊቲው ጎልቶ የሚወጣበትን ቦታ ደሞ ታያለ ያው ለምሳሌ ምክትል ፕሬዝዳንቱ ያረገው ነገር በቃ ማይታሰብ ነገር ነበር because Pence ከሱ ጋር ያው በጣም ብዙ ነገር ውስጥ የታየ ሰው ነው ፋይናሊ ግን ተደብቆ ወሰደው እርምጃ እሱ በትዊተር ሲያስፈራራው አልበገርም ብሎ የአሜሪካን ኢንስቲትዩሽን ሪስፔክት ወደ ማድረግ የሄደበትን ደሞ ስቴፕ ሲታይ የተገነቡ ነገሮች ኢዚሊ እንደዚህ እንደማይደመሰሱ ምናልባት እኛም ሀገር ጠንካራ ኢንስቲትዩሽኖች እኛ ያመንበት ነገር አንድ ላይ ሆነን ከገነባን ሰስቴል ያረጉ እንደሚችሉ የሚያሳይም ነገር ነው ብያምናለሁ አይ ቲንክ አሜሪካ whether that is liberal democracy ወይ ሌላ ሞዴል ከተሉ አሜሪካዎች አንድ የሚያኩራራ ነገር ካላቸው ተቋማቶቻቸው ናቸው ተቋማቶቻቸው እውቀት በደንብ የተገነባ ስርዓት እንደገና ደግሞ established on a tradition አላቸው እነዛ አሜሪካን በሚቀጥሉት አመታትም ያራሙዳታል ምን ጥያቄ የለው ግን ቻሌንጅድ የሆነ ያለ ሀገር መሆኑን ግን መካድ ያስፈልግም ለምሳሌ ምንም እንኳን ሰክሰሲቭ ምርጫ እንግዲህ ሰክሰስፉል ምርጫ ሰክሰሲቭ ኤንድ ሰክሰስፉል ምርጫ ያደረጉ የቆዩ ቢሆንም ለ200 ምናምን አመታት ይሄ ሀገር በጣም ፈንደመንታል የሆኑ ነገሮች ላይ ወራ ያቀረ ኢንፍራስትራክቸር ለምሳሌ በጣም ያረጀ ሀገር የሆነ ነው በኢኖቬሽን ወደ ኋላ እየቀረ ነው በቢዝነስ ለምሳሌ ትሬድ ዴፊሲት አለበት ይሄን ትሬድ ዴፊሲት ሁሉ መሙላት አልቻለም ዴብት አለበት ቻይና ራሱ በትሪሊየን ዶላሮች አላት አሜሪካ ላይ እና በብዙ መልኩ እንደዛም ሆኖ አሜሪካ ኢንፍሉዌንሷ አሁንም አለ በፐርቼዚንግ ፓወር ፓሪቲ በነገራችን ላይ ኦቨርቴክን ከሆነች ቆይቻው 2015 ላይ ነው እንግዲህ ቻይና በዛ ቀመር ኦቨርቴክ አድርጓ አይኤምኤፍ ሪቪል እንዳደረገው አሁን እንግዲህ ምንድነው በሪል ጂዲፒ ያው ትልቁ ሀገር ነው አሁን ትልቁ ኢኮኖሚ ነው አሁንም በጣም በብዙ ርቀት ይበዛዋል 13 እና 23 ትሪሊየን በ10 ትሪሊየን ምናምን በዛ በላይ የአሜሪካ ኢኮኖሚ ይበልጣለኛው ይሄ ኢኮኖሚ ግን ብዙ መሰረታዊ መዋቅራዊ ችግሮች አሁን እየገጠሙት ነው አለ ኢንፍራስትራክቸር ያደገ ነው ያድል ነው በነገራችን ላይ እና ኦባማ ሪኒው በማድረግ ለምሳሌ ፈራረሱ ከተሞቻቸው የወዳደቁ ሬልዌዎቻቸውና መሳሰሉትን እንደገና መገንባት ይፈልጉ ብዙ የስራ ድል መፍጠር ይችላሉ እዚህ ላይ ግን ትኩረት ያደርጉ አታይ ከዛ ይልቅ ዶናልድ ትራምፕ የዚች ደሃ ሀገር ግድብ ላይ ኮሜንት ሰጣል ለምሳሌ ያገር በጣም ያው እሱ ላይ ቦምቢት ምናምን ይላል ኢየሩሳሌም ሄዶ እንግዲህ የአሜሪካ ሮል ዋና ከተማ ከዛም ደግሞ ከቴል አቪቭ ቀጥታ ሄዶ የመጀመሪያውን ኤምባሲውን ወደዛ ሙቭ ያደረገ በቀደምለት ሳራዊ አረብ ሪፐብሊክ ምትባላለች አፍሪካ ህብረት እውቅና የሰጣት ሀገር አለች ከሞሮኮ መጣና የሞሮኮ አካል ናት የሚል ይሄ ጣልቃ ገብነት አሁን ምንድነው
በአንድ መልክ ይሄ የቆየ አሜሪካ አካሄድ ቢሆንም በዶናልድ ትራምፕ ጊዜ ምንም በመርህ የሚደረግ ነገር የለም። ዶናልድ ትራምፕ የፈለገው ማድረግ ይችላል። and then ሳራዊ አረብ ሪፐብሊክ የሚባል ነገር አቀም ይሄ ማለት ከአፍሪካ ዩኒየን በተቃርኖ መቆም ማለት ነው። አውሮፓ ህብረት ጋር በብሬግዚት ላይ በተቃራኒ ቆሟል። ያ ብቻ አይደለም ኩባ just ኦባማ ስላሳከ ብቻ የኩባን ጉዳይ ወደ ኋላ ለመመለስ መወከራል። ኩባ ከስንት አመት በኋላ ነው እንግዲህ ኦባማ ያንን ወል የበረገደው ሱ ሌላ አጥር ለማጠር ወዲያው ነው አጥርና ሚስማርና እንትን ይዘው መጣው። ያ ብቻ አይደለም ቬንዙዌላ ላይ አሁን የሚያደርጉት ነገር ስትመጠቀት በአጠቃላይ ግን ኒውክሌር ዲሉን በክላይሜት ቼንጅ ላይ ትልልቅ የንግድ ስምምነቶችን ወደ ኋላ ሲመለስ ስታይ ይሄ ሰውዬ ከአራት አመት እንግዲህ ማክሲመም ስንት አመት 8 አመት አይደል ይሄ ነበር አራት አመቱን ጨርሷል። ሌላ አራት አመት ፍለጋ ነው አይደል ይሄን ሁሉ ሲያደርገ ነበረው። ግን ለጆ ባይደን ቀላል ጊዜ መስላል ነው ይሄው እሱን ጆ ባይደን እንትኑ ይሄ አሁን እሱ ያረጋቸው ነገሮች እኮ ኮንሲስተንትሊ ብታይ ይሁን ይሰው የሚያረግ አይደለም የሆነ አይዲዮሎጂ ለዛ ነው ሰውዬው በሪሞት ኮንትሮል ነው የሚዘራው ሚልክ ካንድ በላይ ሪሞት ኮንትሮል ከጀርባው ሊኖርጭ ምክንያቱም ኦ ይሄ በሙሉ ወደ ኋላ መለሳቸው የምትላቸው ነገሮች በሊበራሊዝም ወይም ደግሞ በግሎባል አቀንቃኞች የተደረጉ ወደ ናሽናል እንዲመለሱ ነው ያላቸውና ሶ bring back our from the global to the national it is from liberal democracy to nationalism ማለት ነው broadly ስናየው የኢዲዮሎጂካል ፊቱ ግልጽ ነው። ዶናልድ ትራምፕ ምን ይሆናል ኦኬ ወይም ደግሞ i don't want personally በህርተኝነትን ከመደግፉ ዘዎች አንዱ ነኝ እና ዶናልድ ትራምፕ በህርተኝነት ፌስ እንዲሆን አልፈልግም ግን ከጀርባው ግን ኤሌመንቱን ታያለና አሁን ምንድነው አሜሪካኖች ሊያረጉ የሚችሉት ተቀሩት few days አሜሪካ want to restore its image በአለም አቀፍ ደረጃ ይሄ የወጣባቸውን ስማ የትክክለኛ ስማቸው መታየቱ አሳፍሯቸዋል ናሽናል ሼም ምናምን ይሉት አሁን ኦባማ አሜሪካ እንደዚህ አይነት ሼም ያለባት አገር መሆኗን እኮ ከሱ በላይ የሚያቀ የለም በራሱ ፐርሰናል ላይፍ እንኳን ብናነብ በቂ ነው ግን he still want to be politically correct ብዙ አሜሪካኖች ሪፐብሊካኖችን ጨምሮ እንደዛ አይነት ነገር ይፈልጋሉ። ስለዚህ ምን ሊሆን ይችላል? ዶናልድ ትራምፕን ኦፊሱ ተርሞን ሳይጨርስ ኢምፒች ሊያደርጉት ይችላሉ። ወይም ደግሞ እንደዛ አይነት ፕሮሰስ ውስጥ ያስገቡትና አክቹዋሊ ኢምፒች ባያረጉትም በቃ የሆነ ነገር የሆነ ዩኒክ ነገር እንዲያገኝ ያረጉና ለታሪካቸው ውስጥ ይጽፉታሉ። ከዛ አሜሪካ ትክክለኛ የነበራትን ኢሜጅ ይዛ ለመቀጠል ጥረት የምታረግ ይመስለኛል። ያንን ስታረግ ደግሞ ሊበራል ዲሞክራቶና የመቀጠል በዛ ረገድ እንግዲህ ጆ ባይደን ፊቲንግ ፐርሰን ስለሆነ እሱ ምንድነው his job the first 4 years is to undo Donald Trump and the second 4 year ደግሞ ራሱን አደላድሎ ለሌላ ዲሞክራት ሰጥቶ መሄድ ነው። በርግጥ ለዲሞክራቶች የተከፈተው ድል አሁን ትልቅ ነው። እነሱ ሊበራሎችን ለማጥፋት ብሎ የሄዱት ሜሲ መንገድ ለሊበራሎች የሚገርም ድል ከፍቷል። አይ ቲንክ ሴኔት ውስጥ መሆን ያው ማጆሪቲ ሆነ ይዟል ማለት ነውና ጆ ባይደን አይ ቲንክ ጥሩ ድል ይገጥማል። የተሻለ ቀለል ያለ ከኦባማ በእጅጉ የተሻለ የተደላደለ መንግስት ያገኘ ይመስለኛል። በአለም አቀፍ ደረጃ ኒ የዶናልድንና የአሜሪካን ብቻ ትተን በአለም አቀፍ ደረጃም ስናይ የነዚህ ኢዲዮሎጂካል ፋይት እንደገና እየመጣ ነው። አሁን እኛ ሀገር ውስጥ አንዳንድ ፓርቲዎች አሁን ለምሳሌ የኢትዮጵያ ብሔር ብሔረሰቦች ሀገር ነች የሚለውን ነገር ያቀነቅናሉ። ሌሎች ደግሞ አይኛ ለዜጎች ነው ምን ወግ ነው የሚሉዋል። አለች ያቺ እዛ ያየነት አይዲዮሎጂ እዚህም አለች። እነዚህ ትንንሾች መካከል የሚደረገውም ሽኩቻ ቀላል እንዳይመስል ፕሮባብሊ እሱን ነገር ለማውጣት የምንሰራበትም ይሆናል ብዬ ገምታለሁ። ሶ የዚህ የሊበራሊዝም የናሽናሊዝም እና የዲሞክራሲ ትሪያንግል ማነው ትሪያንግል በደንብ መታየት አለበት። ሶስቱን ማስተረክ ካልተቻለ ሃርሞኒ መፍጠር ካልተቻለ አሲፍ ላይክ ዲሞክራሲ ኢዝ ኦንሊ ፎር ሊበራሊዝም ኖት ፎር ናሽናሊዝም የሚለውም ነገር ራሱ የሆነ ዌርድ ነው። ናሽናሊስትም ሆኖ ዲሞክራት መሆን ይቻላል። ሊበራሊስትም ሆኖ እኮ ዲክቴተር መሆን ይቻላል። so ዝም ብሎ የተገዙ አይዲዮሎጂ ላይ በእኛ ኮንቴክስት በተለይ
በቅጡ ትርጉማቸውን ማናቅ፣ በቅጡ ኦሪጂናቸውን ማናቅ፣ በቅጡ ማንን እንደሚጠቅሙ ማናቅ አይዲዮሎጂ ላይ ከመባላት ይልቅ ለኛ ሀገራችን ነባራዊ ሁኔታ የሚመጥኑ ነገሮችን እየተነጋገሩ በየጊዜው አፕዴት ያረጉ መቀየር ሲያስፈልግ እየቀየሩ ለማሄድ ማስማማት ነው እንጂ ይሄንን ሲንት ሴንቸሪ የፈጀ የግለሰብ መብት የቡድን መብት ክርክር አይ ቲንክ እዛ ማልሰራ ኢትዮጵያ ውስጥ ግን ያው አይዲዮሎጂካል ቫኩም እንዳለ ታቃለ በተለይ አሁን ዚስ ታይም አንዳንዶች ሊበራል ዲሞክራሲን መከተል የሚሉ ፓርቲዎች አሉ including the governing prosperity party ከዛ ሶሻል ዲሞክራሲን እናቀነቀናለን የሚሉ አሉ ሌሎችም አሉ እስካቢዮታዊ ዲሞክራሲ ድረስ ሄዳል ይኛ እንግዲህ አይዲዮሎጂካል ዲሞክራሲ የሚያቀነቅነው አሉ አሉ አፖይዝዋትም አሉ በህይወት አሉና ዋናው ስለዚህ አለ ማለት ነው ማለት ወይ ደግሞ ምንድነው ይሄ ምርጫ ቦርድ ካንስልስ ካላደረጉ ድረስ ያን ፓርቲ ያን ሐሳብ የሚያቀነቅን ሰው አለ ወይ ደግሞ ቡድን አለ ኤኒዌይ ድንጋይ ማስቀመጥ ማዛወት እና አይዲዮሎጂካል ቫኩም ኢትዮጵያ ውስጥ አለ እና ኢትስ ዘ ራይት ታይም አሁንኛ ፖለቲካችን በአይዲዮሎጂ በደም በነጠረ አይዲዮሎጂ ክርክር ሼፕ ማድረግ ያለብን ጊዜ ምርጫም ከፊታችን እንደመሆኑ ግን ለምርጫ ብለን ሳይሆን ምን እንበረበትን መርህ ማወቅ አለብን በምን መርህ ነው ወይ ደግሞ በምን ፊሎሶፊ ነው ይሄን ሀገር ምን ማራው ብለን እናስበው እንደ ፓርቲ እንንቀሳቀስ ማለት ነው ከሌላው ደግሞ በምንድነው ምን ለየውስ አማራጭ ዘመን መጣውስ ምንድነው የሚለው ነገር በደም አይ ቲንክ ፓርቲዎቻችን በደም ያሰውበት ይገባል ፓርቲዎቻችን እንግዲህ አንድ ጊዜ ምን አለ መሰለ ታጠቅ የኢትዮጵያ ህዝብ 100 ሚሊዮን 110 120 ሚሊዮን ህዝብ ነው አይደል ሁሉም አይደለም ይሄን ነገር የሚያስበው የሆነ ሰው በተሳሳተ መንገድም ቢሆን የሆነ ነገር ይዞ ሲመጣ ያንን አይተን ለሀገራችን ሁኔታ በሚሆን ካስተማይዝ ማድረግ ካልተቻለ ያ ነገር ሊመጣ አይችልም ለዚህ እኔ the best example እምሎ መደመር ለምሳሌ በመጻፍ ሲወጣ የሆነ የሀገራችን ነባራዊ ሁኔታ ለመዳሰስ ያረገው ጥረት እኔ በጣም ነው የሚገርመኝ ማለት ነው እሱ ላይ ማዳበርና ለኛ ሀገር ለኛ ፓርቲኩላር ኮንቴክስት የሚመጥን ነገር ከዛ ውስጥ ማውጣት ይቻላል በውይይት ሰው ያነበበ አይ ይሄ አይሆንም በዚህ ምክንያት ለምሳሌ እኔ አንብበ የራሴን ኮሜንት ሰጥቼበት ይሄ ይጨመር ይሄ ይውጣ ያም ደሞ የሆነ ሴንትራል ደሞ እሱን የሚያዳብር አካል እሱም ያየ ኦኬ ተብሎ እንደዛ እየዳበረ ቢሄድ ለኛ ሀገር ነባራዊ ሁኔታ የሚመጥን አይዲዮሎጂም በለው አስተሳሰብም በለው ማምጣት ይቻላል ግን የሆነ ሰው የጀመረውን ነገር ገና ሳታቆ ነቅፈ የምትጀምር ከሆነ በምንም አይነት ተምርዛ እንደርሰው ለዛ መደመር በጣም ጥሩ ቤዝ ነው ነገራችን ያንቀ መንቀብቻ ቆ አለው ምሬ መጻፉን ላይቭ አቃጥለውታል ሰዎች በጣም እኔ ከደነገጥኩባቸው ሞመንቶች አንተ በሐሳብ የፈለከው ለልት ቆም ይችላል አንብበው ተማ መሰኝ ፎር ዛ ማተር ግን አቃጥለውታል ይሄ እንደዚህ አይነት አሳሰብ ግል በሆነ እንትን ባለበት አገር ውስጥ ነው መኖረው ይሄን ትንሽ በጣም የሚያም መጻፉን ብቻ ሳይሆን መጻፉንም ያነበቡን ለምሳሌ እንደጋጣሚ ሆኖ የምርቃቱ ቀን የአፋን ኦሮሞ ቨርሽኑ ላይ አንድ ፔጅ ያነበብኩት እኔ ነበርኩኝ because በአፋን ኦሮሞም ታተሞ ስለነበረ በኢትዮጵያ ታሪክ ደግሞ ለመጀመሪያ ጊዜ በመሪ ተጽፎ በአፋን ኦሮሞ ቨርሽኑ እኩል ታተሞ ስቴጅ ላይ ወጣ የማንበብ እድል ስትጠየቅ በጣም ደስ ብሎኝ ነው እጄ ያነበብኩትና እኔ ከስቴጅ ስወርድ አገሩ ተቃጥሏል እኔ አንድ ገጽ በማንበብ ማለት እኔ አንዳንድ ጊዜ የኛ ሰው ኖቶሊ ይሄ ለመስማማት የሆነ ነገር አብሮ ለመስራት ብቻም ሳይሆን ያንተን ፍላጎት ሁሉ ቆይ መርጥልሃል እኮ ቆይ አሁን በዚህ ሰውዬ አንተ ሊበራሊዝም አለ በትልኝ እንዴት ነው መስማማ ይሄ ሰውዬ እኔ እኮ የግል ምርጫ የለኝም እኮ ለምሳሌ የኛ የኔ ቡድን የኔ ብሔር እኔ የቱን ገጽ ማንበብ እንዳለብኝ መርጥልኛል አሁን እንግዲህ ምርጫ ከቡድን ነው የሚመጣው የሚለው የናሽናሊዝም ኮንሰፕት በትክክል ይሰራል ማለት ነው እዛ ሶ ዞሮ ዞሮ ከዚህ መውጣት አለብን ምርጫም ስንመርጥ ያው ሚሰራል የተሻለ ነገር የሚያመጣ ለመምረጥ ነው መዘጋጀት እንጂ እንደ ዶናልድ ትራምፕ አይነት ሰው መርጠ አገሪቷንም ብሔሩንም ወክ ያለው የሚለውን ነጭ ዘርንም በጣም ያሳፈረ አይነት እንዳይሆን ህዝባችንም ጥንቃቄ ማድረግ አለብን እኛም ለሀገራችን የሚመጥን ነገሮች የዓለም ሁኔታ መለዋወጥንም እየተከታተል የኛ ነገር ሁኔታ ከዛን ጻር እየቃኘን
የተሻለ ነገር ለመስረት ጥረት ማድረግ ብቻ ነው ብያም። ደስ የሚለው ነገር አሁን በአለም ዙሪያ ላይ የአሜሪካ ዲሞክራሲ ሊበራል ዲሞክራሲ ለየትኛውም ሳንክቹዋሪ ሊሆን አይችልም። ራሱን ከተከላከለ ራሱ በቂ ነገር ነው። ራሱን ካዳነ ራሱ አንድ ነገር ነው። ስለዚህ ማንንም ሬፊጂ ወስዶ እዛ ሌሎችን ለመተቸት ለሌሎች ስታንዳርድ ሴት ከማድረግ ሞራል አይኖረውም ከዚህ በኋላ። እና ትንሽ messed up የሆነ የዓለም ኦርደር እና ያለን ይሄ ጥሩ ነው። በተለይ ሲዝኑን አይቶ ለሚጠቀም ማንኛውም ሀገር አሁን ፊቸሩን በዚህ አጋጣሚ ዲፋይን ለማድረግ ጥሩ ቫኩም ነው። ኦፍ ኮርስ አሜሪካኖች ከባይደን በኋላ እንዴት እንደሚመሩት እንግዲህ ምናየው ይሆናል አብረን። ግን ሊበራል ዲሞክራሲ እየተፈተነ መሆኑን የማሳያዎች ብዙ አሉ። በአለም በሌላኛው አቅጣጫ ደግሞ ኦቶሪታሪያን የሆኑ ስርዓቶች በኢኮኖሚ ቤተር ኦፍ ሲሆኑ ብዙ ዜጎቻቸውን ከድህነት ሲያወጡ እና ተገዳዳሪ ሲሆኑ ኢኮኖሚዎች ሲፈጥሩ አይተናል። ይሄም ያ ሊበራል ዲሞክራሲ አስተሳሰብ ቻሌንጅድ እንዲሆን አንድ ግብአት ሆኗል። በአላደጉት ወይ ደግሞ ማደግ ላይ ባሉ ሀገሮች ደግሞ በተለይ በአፍሪካ በሁለቱ ስበት መካከል የሚዋለል ደግሞ ኮንቲኔንት አለ። አንዳንድ ነገር ፍለጋ ሲሄድ ወደ ቻይና፣ እዛ ጋር አልጥመው ሲል ወደ አሜሪካ የሚሄድ በዚህ መሃል ደግሞ የሚዋሉ ሀገሮች አሉና አፍሪካም ጥሩ ጊዜ ላይ ነው። በተለይ አፍሪካኖች ሰልፍ አንድ ሆነው ለአፍሪካ የተሻለ ፊውቸር ክራፍት ለማድረግ ጥሩ አጋጣሚ ይመስለኛል። በእኛ ሀገር ደግሞ ምርጫ እንደመቀረቡ ያልካቸው ነገሮች በጣም ቫሊድ ናቸው። ሰዎች ሀሳብ ላይ ማተኮር፣ የሚፈልጉትን ማወቅ፣ ደግሞ ሰዎች የፈለጉትን እንዲያውቁ ደግሞ ተመራጩ አካል ምን እንዳለው መናገር መቻል አለበት። በዚህ መሃል ደግሞ ቫይብራንት የሆነ የሲቪል ሶሳይቲ ያስፈልጋል። ሰውን የሚያነቃ ስለ ምርጫ፣ ስለ መብት፣ ስለ ግዴታ የሚያስተምር የሚያሳውቅ ያስፈልጋል። በአጠቃላይ ግን ሰዎች ሰከን ብለው ሀሳብ ላይ ብቻ ከተኮሩ አሜሪካን እንዳዋረዳት አይነት ዶናልድ ትራምፕ ኢትዮጵያ ውስጥ ደግሞ እንዳይመረጥ ሰዎች በጥንቃቄ ማድረግ ይችላሉ። ጊዜም አለን ለዛ። ግን ሰዎች ሰከን ብሎ የማሰብን እድል አይ ቲንክ ሚዲያም ማመቻቸት ይገባዋል። እና የሁላችንም የጋራ ኤፈርት ነው ማለት ነው። የዛሬው ውይይታችን በዚህም ቃጭው እንደ ወደ ተመልካቾቻችን እስካሁን በዲሞክራሲ ጽንሰ ሀሳብ ዙሪያ እንዲሁም ደግሞ በወቅታዊ የአሜሪካ ጉዳይ ላይ የእኛንም የሀገር ጉዳይ እያነሳን ስናደርግ የነበረውን ውይይት በዚህ ላይ እናበቃለን። በተመሳሳይ ፕሮግራም እስክምንገናኝ ደህና ሆኑልን። መልካም